ሰላም እና ጤና ለእናንተ ይሁን እጅግ የተከበራችሁ ኢትዮ ፎረም ቤተሰቦች እነሆ የዕለተ ሐሙስ ዘገባዎቻችን ከዚህ እንደሚከተለው መቅረብ ጀመሩ አበይት ነጥቦች ላስተዋውቃችሁ ኢትዮጵያ ግብጽ ለወጣችው መግለጫ መልስ ሰጠች በሌላ በኩል አንዳንድ የመገናኛ ብዙሃን የግብጽ ጦር ሱዳን ሳይገባ እንዳልቀረ እየዘገቡ ነው ይበንድ እንዳለ የሱዳን የውጭ ጉዳይ ሚኒስትር ዛሬ በሰጡት መግለጫ ከኢትዮጵያን ፈልጋቸው የነበሩ ግዛቶችን አሁን ሙሉ ለሙሉ ተቆጣጥረናል ብሏል በዚህ ጉዳይ ላይ ሰፋ ያለ ዘገባ ይዘናል አውዛጋቢው የኦሮሚያ ብልጽግናው ሹም ኦቦ ታየ ደንዳ እነ ዶክተር አምባቸው መኮንንን ያስገደለው አብን ነው አሉ አብን ኢትዮጵያን ያፈረሰ ያለ ፓርቲ የሚል አውዛጋቢ ሐሳብም ሰንዝሯል እናስደምጣቸዋለን በአማራ ክልል የገዳ ስርዓት ትምህርት እንዲሰጥ ተጠየቀ ይህን ጥያቄ የሚያሳይ ደብዳቤም ለክልሉ ቀርቧል ሌላኛው ዘገባችን ነው የኢትዮጵያ ብሔራዊ ምርጫ ቦርድ በቅርቡ ከሰረዛቸው ፓርቲዎች መካከል አንዱ የሆነው የእናት ወልደቱ ኢዴፓ መግለጫ እንዳይሰጥ ተከለከለ ስለ ጉዳዩ ፖሊስና ኢዴፓ ምን አሉ ሰሙታላችሁ የወደመው የዲግራት ዩኒቨርሲቲ ተማሪዎች ጉዳይ ላይ ውሳኔ ተላለፈ ይበንድ እንዳለ አሁንም በርካታ የትግራይ አካባቢዎች መሰረታዊ ፍላጎቶችን ለማግኘት እንደተቸገሩ እየተገለጸ ይገኛል የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ እንደተለመደው ሁሉ ኢትዮ ፎረም የተሰኘውን የዩቲዩብ ቻናላችንን ሰብስክራይብ እያደረጋችሁ የደውል ምልክቱን በመጫን ዘገባዎቻችንን በወጡበት ፍጥነት እንድታገኙ እንደዚሁም ይህንን ቪዲዮ ላይክ በማለት ትጀምሩ ዘንድ አክብሮታዊ ግብዣችን ነው አብረን ቆዩ ኢትዮጵያ ግብጽ ለወጣችው መግለጫ መልስ ሰጠች በሌላ በኩል የግብጽ ጦር ሱዳን ሳይገባ እንዳልቀረ ተነግሯል ትናንት ግብጽ የኢትዮጵያ አምባሳደር ለማብራሪያ መጥራቷን የሚገልጹ መረጃዎች የሀገሪቱ የመገናኛ ብዙሃን አሰራጭተው ነበር ከዚህ በፊት ግብጽ የነበሩት አምባሳደርና ያሁኑ የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ ግብጽን በተመለከተ በሰጡት አስተያየት ምክንያት ነው በሚል ነው ግብጽ ማብራሪያ መጠየቋ አምባሳደር ዲና የግብጽን ውስጣዊ ጉዳይ በመጥቀስ ሀገሪቱ በኢትዮጵያ መረጋጋት እንዳይፈጠር ታደርጋለች የሚል ሐሳብ መሰንዘራቸውንም ላብነት አንስተዋል እነዚህ የመገናኛ ብዙሃን የኢትዮጵያ መንግስት ግን ጉዳዩን አስተባብሏል የውጭ ጉዳይ ሚኒስትርም እስካሁን ማብራሪያ እንዲሰጥ የተጠየቀ የኢትዮጵያ ዲፕሎማት የለም ብሏል አንዳንድ ምንጮች የግብጽ ወታደራዊ ኃይል ሱዳን ገባ በማለት መግለጻቸውን ተከትሎ የኢትዮጵያ መንግስት ግን በጉዳዩ ላይ እስካሁን አቋም እንዳልያዘ ነው ያሳወቀው ግብጽ ከሱዳን ወገን መቆም መብቷ ነው ያለው የውጭ ጉዳይ ሚኒስትር ድጋፉ ግን ወታደራዊ መሆኑን ማረጋገጥ አልቻልኩም ብሏል የኢትዮጵያ ግብጽ በተግባር እርምጃ ስትወስድ አቋም እንገልጻለሁም ብላለች የኢትዮጵያ መንግስት በአዲስ አበባ የሚገኘው የግብጽ ኤምባሲ የውጭ ዲፕሎማቶችን በትግራይ ጦርነት ላይ ተሳሳተ ግንዛቤ እንዲይዙ አድርጓል በሚልም ይከሳል በቤንሻንጉል ጉሙዝ ክልል የተፈጸመውን ግድያ ከጀርባ በመደገፍ ጦርነቱን የርስ በርስ በማስመሰልና የተባበሩት አረብ ኤምሬቶች ድሮን በጦርነቱ ተጠቅማለች በማለት ግብጽ የሐሰት መረጃዎችን እንዲሰራጩ አድርጋለች በሚልም ኢትዮጵያ ተከሳለች ዲንዳር ተብሎ በሚጠራው አካባቢም ግብጽ 16 የጦር ጀቶችን አሰፈረች ሲሉ ለብልጽግና ቅርበት ያላቸው የመገናኛ ብዙሃን ተናግረዋል ግብጽ በቅርቡ በደቡብ ሱዳን 300 ወታደሮችን በመላክ ስልጣና ለመስጠት ተስማምታለች በሶማሊያም የጦር ሰፈር እንዲሰጣ ጠይቃለች በሱዳንም ወታደራዊ ልምምድ ማድረጓ ተሰምቷል አንዳንድ ምንጮች ደግሞ አሁን የግብጽ የተወሰኑ ወታደሮች ሱዳን ገቡ በማለት ሲዘግቡ ተሰምቷል ይህ በእንዲህ እንዳለ ሱዳን የቀሩኝን ግዛቶች ወረር ያጠናቀቀች የሀገሪቱ የውጭ ጉዳይ ሚኒስትር ኦማር ጋርማንዲን መያዝ ያለበትን ግዛት ይዘን አጠናቀናል ብለዋል ሱዳን አሁን በኢትዮጵያ አርሶ አደሮች ተይዞ ቆይቷል በሚል የገለጸችውን መሬት ነው ከአልፋሽጋ ግዛት ጀምሮ መያዟን ያሳወቀችው በኢትዮጵያና ሱዳን ድንበር አካባቢ የከባድ መሳሪያ ተኩስ ወደ ኢትዮጵያ እየተተኮሰ ስለመሆኑም ተነግሮ ነበር ከኢትዮጵያ በኩልም ከ100 በላይ የኢትዮጵያ አድሮች ሰፋፊ ማሳ በሱዳን ጦር ስለመወረሩ ተናግሯል የአካባቢው አስተዳደርም የመንግስት ምላሽ እየጠበቀ ነው በአካባቢው አጻፋር መጃ ለመውሰድ ብሏል የሱዳን ጦር ከመገኝበት የሱዳን ቤዝ ወጥቶ የቀሩ ቦታዎች ለመያዝ ያደረገው ጥረት እንዳይሳካ አድርገናል በማለት ከኢትዮጵያ ወገን ቢገለጽም ሱዳን ግን ተልኮን ጨርስኩ ይያለች ነው አሁን ሱዳን ለሰላማዊ ዝግጁም ሆኗንም ነው የገለጸችው ትናንት የሱዳን የመከላከያ ሰራዊትና ጠቅላይ ሚኒስትር
ሚኒስትር አብደል ሐምዶክን ጨምሮ በጉዳዩ ላይ ውይይት አድርገው ሰላማዊ ጉዳይን ምርጫችን እናደርጋለን ሲሉ መናገራቸው ሱዳን የኔናቹ የምትላቸው ግዛቶች ተቆጣጥራ ካጠናቀቀች በኋላ ስለመሆኑ ነው የሀገሪቱ የመገናኛ ብዙሃን የዘገቡት። ከቀናት በፊት የምራብ ጎንደር ዞን 1 ቢሊዮን ብር የሚሆን ንብረትና ሀብት ከኢትዮጵያ ወደ ሱዳን ተወሰደ ያለ ሲሆን የሱዳን የመገናኛ ብዙሃን ደግሞ 11 ቀደሙ ግዛቶቻችንን አስመለስን ብለው ነበር። የሀገሪቱ የመረጃ ሚኒስትርም 70 በመቶ ግዛቶችን ወሰድን የሚል መግለጫ የሰጡት ከሁለት ቀናት በፊት ነበር። የወደመው የአዲግራት ዩኒቨርሲቲ ተማሪዎች ጉዳይ ላይ ውሳኔ ተላለፈ። የብልፅግና ሹም በቅርቡ በትግራይ የሾማቸው የክልሉ የጤና ቢሮ ኃላፊ መውደማቸውን ካረጋገጧቸው ተቋማት መካከል አንዱ ነው። የአዲግራት ዩኒቨርሲቲ የውቅሮና የአዲግራት ሆስፒታሎች እንዲሁም የአዲግራት የመድኃኒት ፋብሪካን ጨምሮ የተለያዩ ተቋማት ወደሙ በማለትም መግለጫ መስጠታቸው ይታወሳል። የአዲግራት ዩኒቨርሲቲ ተማሪዎችም በጦርነት ወቅት ኤርትራ ደርሰው አዲስ አበባ መመለሳቸው የሚታወስ ነው። አሁን በርግጥም ተቋሙ የደረሰበትን ጉዳት በሚያሳይ መልኩ ተማሪዎችን በዚህ አመት አይቀበልም አያስተናግድም ተብሏል። የዲግራት ዩኒቨርሲቲ ተመራቂ ተማሪዎችም ትምህርታቸውን በመቀሌ ዩኒቨርሲቲ እንዲማሩ መንግስት ስለመወሰኑ አስታውቋል። በዚህ አመት ተመራቂ የነበሩ ተማሪዎች አዲግራት ዩኒቨርሲቲ በጥገና ላይ ስለሆነ ትምህርታቸውን መቀሌ ዩኒቨርሲቲ ተምረው እንዲመረቁ ይደረጋል ብሏል። የትምህርት ሚኒስቴር ከታህሳስ 30 እስከ ጥር 1 የምዝገባ ጊዜ ስለመሆኑን የተነገረው ሳምንታት በፊት የመቀለ ዩኒቨርሲቲ ተማሪዎች በጦርነት ወቅት የሚመግቧቸው ሰራተኞች ግቢውን ለቀው በመውጣታቸው በመቀለ ከተማም ሱቆች በመዘጋታቸው ምክንያት ለከፍተኛ ረሃብ ተጋልጠው እንደነበረና ትምርታቸውን መቀጠል እንዳልቻሉ ከገለጹ ከጥቂት ቀናት በኋላ ተመረቁ በሚል በመንግስት መገናኛ ብዙሃን የመቀለ ዩኒቨርሲቲ ተማሪዎች ምርቃት ስነ ስርዓት መታየቱም የሚታወስ ነው። በአማራ ክልል የገዳ ስርዓትን የሚያካትት ትምህርት እንዲሰጥ ተጠየቀ። የኦሮሞ ብሔረሰብ ዞን አስተዳደር ለክልሉ ትምህርት ቢሮ በጻፈው ደብዳቤ ላይ እንደገለጸው የገዳ ስርዓት በከሚሴና አካባቢው በትምህርት መልክ እንዲሰጥ የሚጠይቅ ነው። የዞኑ አስተዳደር በጻፈው ደብዳቤ የኦሮሚያ ክልላዊ መንግስት የገዳ ስርዓት ትምህርት እየሰጠ በመሆኑና የአካባቢው ህዝብም እየጠየቀ በመሆኑ ትምህርቱ ይሰጥልኝ ብሏል። በመሆኑም የክልሉ መንግስት ትምህርቱ እንዲሰጥ ይፈቅድ ዘንድም ጠይቋል። የክልሉ መንግስት የገዳ ስርዓት ትምህርት እንዲሰጥ ከፈቀደም በከሚሴ ኦሮሚያ ዞን በ262 የአንደኛ ደረጃ ትምህርት ቤቶች ትምህርቱ ይሰጣል ተብሎም ይጠበቃል። ከኦራት በፊት የኦሮሚያ ክልል በክልሉ ትምህርት ቤቶች የገዳ ስርዓት ትምህርት በትምህርት እንዲካተት ያደረገ ሲሆን የመጽሐፍትና ሌሎችንም ግብአቶችን ስርጭትንም በጋምቤላና በቤንሻንጉል ጉምዝ ክልልን ጨምሮ በሌሎችም አካባቢዎች ሊያሰራጭ ስለመሆኑ ማስታወቁም ይታወሳል። አውዛጋቢው የኦሮሞ ብልጽግና ሹም ኦቦ ታየ ደንዳ አሁንም ከአብንጋ በተያዘ ሐሳብ መስጠታቸውን ቀጥለዋል። ከዚህ በፊት አብንን የህዋት የመንፈስ ልጅ በማለት ገልጸውት ነበር። አሁን ደግሞ አብን የተሰኘውን የአማራ ድርጅት የድል አጥቢያ አርበኛ ብለውታል። አብንና ሸኔ አንድ ናቸው የሚሉት አቶ ታየ አብን ከህዋት ተልዕኮ ተቀብሎ ሰኔ 15 2011 ዓ.ም ተመረተ የክልሉ ርዕሰ መስተዳድር የነበሩትን ዶክተር አምባቸው መኮንንን ጨምሮ የአማራ ክልል ከፍተኛ ባለስልጣን ናተን አስገድሏል ሲሉ ገልጿል። አቶ ታዬ ዶክተር አምባቸው አቶ መግባሩና አቶ ዘዝዋስ የተገደሉት ባብንና በህዋት ቅንጅት ነው በማለት እስካሁን ባለቆቻቸውም ሆነ በመንግስት ተነግሮ የማይወቅ ሐሳብ ሰንዝረዋል። ከኦነግ ሸኔ ጋር ድብቅ ግንኙነት በመመስረት ተማሪዎችን እያስገደለ ኦሮሞና አማራን ለማባላት የሚጥረው ማን ነው ሲል የሚጠይቀው አስገራሚው የአቶ ታዬ ደንዳ መረጃ አብን በአፉ ስለ ኢትዮጵያ እየዘፈነ በተግባር ግን ኢትዮጵያን የሚያፈርስ ነው የሚል አወዛጋቢ ሐሳብም ነው ያሰፈሩት። አቶ ታዬ የብልጽግና ፓርቲ ከፍተኛ ባለስልጣን ቢሆኑም የዜና እስከተጠናቀረበት ጊዜ ድረስ በጉዳዩ ላይ አስተያየት ሰጠ ያብን አመራር የለም። ኢዴፓ ጋዜጣዊ ማግለጫ እንዳይሰጥ ተከለከለ። በቅርቡ ከስር በዋስ የተፈቱት አቶ ልደቱ አያሌው የማዕከላዊ ኮሚቴ አባል የሆኑበት ኢዴፓ ከአንድ ሳምንት በፊት በምርጫ ቦርድ እንደተሰረዘ ተነግሮ ነበር። ዛሬ በምን ጉዳይ መግለጫ እንደሚሰጥ ባይታወቅም መግለጫውን ለመስጠት የያዘበት ሆቴል ሁነቱን እንዳያከናውን በፖሊስ በመከልከሉ ሳይካሄድ ቀርቷል። በሆቴል ጋዜጣዊ መግለጫ ለመስጠት የያዝነው ፕሮግራም ተሰርዟል በማለት ሆቴሉ አካባቢው ካለው ካራማራ ፖሊስ ጣቢያ ፍቃድ አምጡ ስላለን ሰርዘነዋል ያለው ኢዴፓ
ቢያስታውቅም የካራባራ ፖሊስም ለቦሌ ክፍለ ከተማ ፖሊስ መምሪያ እንደላኳቸው ይፋ አድርጓል። የፖሊስ መምሪያውም ወደ አዲስ አበባ ፖሊስ ኮሚሽን ልኳቸው ኮሚሽኑም መግለጫ መስጠት እንደማይቻል እንደገለጹላቸው ተናግረዋል። ኢዴፓ እስካሁንም ያለውን ሂደት እየተጓዝ ነው እየጠየቁን ያለውን ተገቢ ጥያቄ ሆኖ ሳይሆን ማስጨረስ ስለነበረብን ነው በማለት የገጠመውን ቢሮክራሲ አውግዟል። በመጨረሻም ሐሳብን በነጻነት የመግለጽ መብት አደጋ ውስጥ መውደቁን አረጋግጠናል ብሏል። ከፖሊስ በኩል ጋዜጣዊ መግለጫ የተከለከለበትን ምክንያት የሚያብራራ መግለጫ ግን አልተሰጠም። የትግራይ ክልል ከድህረ ጦርነቱ በኋላ በርካታ አካባቢዎች ለማገገም እየተቸገሩ ይመስላል። እንደውም ባንዳንድ አካባቢዎች የህዋት ኃይሎች አልፎ አልፎ በሚሰጡት መግለጫም አሁንም ጦርነቱ እንደቀጠለ ነው የሚል ሆኗል። በሌላ በኩል መንግስት የተደበቁ የህዋት አመራሮችን እያደንኩ ነው በማለት የ10 ሚሊዮን ብር ጉርሻን በማዘጋጀት አሰሳውን እንደቀጠለ ሲገልጽ ይደመጣል። በዚህ መካከል እንግዲህ በርካታ የትግራይ አካባቢዎች አሁንም ከመሰረተ ልማት ዝርጋታዎች ርቀው ከግንኙነት መንገዶችም ተቆራርጠው እንዳሉ ናቸው። በከፊልም ቢሆን መደበኛ አገልግሎቶችን ማግኘት የጀመረችው የመቀለ ከተማ አዝጋሚ መሻሻል እየታየባት እንደሆነ ነዋሪዎች ይናገራሉ። ከቀናት በፊት የባንክ አገልግሎት በይፋ ስለመጀመሩ ቢነገርም እስካሁንም የኢትዮጵያ ንግድ ባንክ ብቻ አገልግሎት እየሰጠ ስለመሆኑ ነው ኗሮች ያረጋግጡት። ሌሎች የግል ባንኮች ወደ ስራ እንዲገቡ ብሔራዊ ባንክ ቢያዝም እነዚህ የግል ባንኮች ግን ለምን እስካሁን ወደ ስራ እንዳልገቡ አልተነገረም። በከተማዋ እስካሁን አገልግሎት መስጠት የጀመሩት የኢትዮጵያ የመንግስት መስሪያ ቤቶችም ሱቆች፣ ትላልቅ ሆቴሎች በከፊል እንጂ አሁንም ሙሉ ለሙሉ አገልግሎት ስላለመጀመራቸው ነው የተነገረው። ከመቀለ ውጪ የሚገኘው አብዛኛው ትግራይ አካባቢ ግን አሁንም ከስልክ ከኢንተርኔት እና ከመደበኛ የትራንስፖርት አገልግሎት ጋር እንደተቆራረጠ ይገኛል። መንግስት የርዳታ ተቋማት ወደ ክልሉ በመግባት የለት ደራሽ ምግብና ሌሎች ሰብአዊ ድጋፎችን እያደረጉ እንደሆነ ሲገልጽ ይደመጣል። ይሁን እንጂ ዓለም አቀፍ ተቋማት ሙሉ መስመሮች ባለመከፈታቸው በክልሉ እስከ 2 ሚሊዮን የሚደርስ ህዝብ ለርሃብ ሊዳረግ ይችላል በማለት ማስጠንቀቂያ አውጥተዋል። በኢትዮጵያ ለሁለተኛ ዙር ያሁንም ያንበጣ ወረርሽኙ መዛመቱን ቀጥሏል። በኦሮሚያ ክልልም ያንበጣ ወረርሽኙ ወደ 6 ዞኖች ተስፋፍቷል። በክልሉ ያንበጣ ወረርሽኙን ለመከላከል በአውሮፕላን የታገዘ የኬሚካል ርጭት እየተካሄደ ስለመሆኑ ቢነገርም አሁንም ስርጭቱ እየተስፋፋ ስለመሆኑ የተገለጸው ያንበጣ መንጋው በአሁኑ ወቅት የተከሰተባቸው በክልሉ 2 የባሌ ዞኖች፣ ምስራቅ ሐረርጌ፣ አርሲ፣ ጉጂና ቦረና ዞኖች ውስጥ ነው። በተከሰተው ያንበጣ መንጋም እስካሁን የደረሰው ጉዳት በተለያዩ ባለሙያዎች እየተጠና እንደሚገኝ ታውቋል። መንጋውን ለመቆጣጠር የተቀናጀ ስራ እየተሰራ ይገኛል ብሏል የኦሮሚያ ክልል። ከወራት በፊት በሀገሪቱ የተፈጠረው ያንበጣ ወረርሽኝ በተለይም በትግራይና በአማራ ክልሎች ከፍተኛ ጉዳት አድርሶ ከ3.5 ሚሊዮን ኩንታል በላይ ሰብል ማውደሙም የሚታወስ ነው። የኢትዮጵያ ሰብአዊ መብት ኮሚሽን ከድምጻዊ ሀጫሉ ሁንዴሳ ጋር ተያይዞ የተፈጠሩ የሰብአዊ መብት ጥሰት ምርመራ ሪፖርቶችን ይፋ ሊያደርግ ነው። ኮሚሽኑ እንዳስታወቀው ከሆነ በድምጻዊ ሀጫሉ ሁንዴሳ ግድያ ክስተት ጋር በተያያዘ የተፈጠሩ የሰብአዊ መብት ጥሰቶችን ሲመረምር መቆየቱን አስታውቋል። ሪፖርቱም ከሰኔ 22 እስከ ሰኔ 25 2012 ዓ.ም ድረስ ባሉት ቀናት ውስጥ የተፈጠሩ ቀውሶችን አስመልክቶ ምርመራ ማካሄዱን ነው የሚገልጸው። ሪፖርቱ 59 ገጽ የያዘ የምርመራ ሪፖርት ሲሆን ነገ ገናኛ ብዙሃን ይፋ እንደሚደረግ ነው የተገለጸው። የተባበሩት መንግስታት ድርጅት የአፍሪካ ህብረት በዳርፉር ያሰማራውን የሰላም አስከባሪ ኃይል ተልኮን ስለማጠናቀቁ ይፋ አድርጓል። በሱዳን ዳርፉር ግጭት እንደ አውሮፓውያን የዘመን ቀመር ከ2003 ጀምሮ 300 ሺህ ሰዎች እንደተገደሉም ይታመናል። እናም የተባበሩት መንግስታትና የአፍሪካ ህብረት ተልኮ መጠናቀቁን ተከትሎ በዳርፉር ተቃውሞ ተቀስቅሷል። ወደ ሱዳን ዳርፉር ከ13 ዓመታት በፊት የተላከው የተባበሩት መንግስታት ድርጅትና የአፍሪካ ህብረት ጥምር የሰላም አስከባሪ ኃይል ለቆ እንዲወጣም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔ አሳልፏል። የሰላም አስከባሪ ኃይሉ እስከ ሰኔ 30 ጠቅልሎ እንደሚወጣ የሚጠበቅ ሲሆን በሱዳን ጸጥታ ላይ ከፍተኛ ክፍተት ሊፈጥር እንደሚችል ግን ተሰግቷል። በአሜሪካ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ሚኒስትር የሆኑት ቲቦር ናጂ የሱዳን የጸጥታ ኃይል የዳርፉር ንጹሃንን ለመጠበቅ ሙሉ ኃላፊነቱን መውሰዱን ገልጸው ዓለም አቀፉ ማህበረሰብ ከጎኑ እንዲቆምም ጠይቀዋል። በዳርፉር ላለፉት 13 ወራት በሰላም አስከባሪነት ያገለገሉ ወታደሮችን ያዋጡ ሀገራትም ኢትዮጵያ፣ ሩዋንዳ፣
ፓኪስታን፣ ግብፅ፣ ታንዛኒያ፣ ኢንዶኔዥያ፣ ቻይና፣ ኔፓል፣ ባንግላዴሽ፣ ጋምቢያ፣ ናይጄሪያ፣ ኬንያ እና ሴኔጋል ናቸው። ኢትዮጵያን ጨምሮ ሌሎች ሀገራት ከወታደሮች በተጨማሪ የፖሊስ አባሎችን ማዋጣዋል። ይሁን እንጂ ሰሞኑን ከጎሳ ግጭት ጋር በተያያዘ በሱዳን ዳርፉር በርካቶች ስለመገደላቸው የመገናኛ ብዙሃን እየዘገቡ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን ዘገባዎች እነዚህ ናቸው። መልካም ጊዜም።